ዮዮ በቤት ውስጥ ተጫወተ። ዮዮ በቤት ውስጥ ዛሬም ብቻውን ነው። ከቤት ውስጥ መውጣትም አልፈለገም። ውጭው ዝናብ አለ፣ አየሩ ይበርዳል። እኔ ዮዮ በቤት ውስጥ ብሆንም የምዝናናበት የተለያዩ ጨዋታዎችን አውቃለሁ አለ ዮዮ። ዮዮ ብዙ ጊዜ በቤት ውስጥ በሚውልበት ጊዜ ለአእምሮ እድገት የሚጠቅሙ የተለያዩ እንቅስቃሴዎችን ማድረግ ይወዳል። ስለዚህ ዮዮ ለዛሬ ያሰባቸውን ሁሉ ለማድረግ ወደ ማድ ቤት ገብቶ ዕቃዎችን አመጣ። ብርጭቆ፣ መቀስ፣ ካርቶን፣ ጎድጓዳ ሳህን ይዞ መጣ። ዮዮ ካርቶኑን በአራት ማዕዘን ቅርጽ ቆረጠው። በውሃ ብርጭቆ ደግሞ ውሃ ቀርቶ አመጣ። ዮዮ ምን ሊሰራ ነው? የቆረጠውን ካርቶን በውሃው ብርጭቆ ላይ ያስቀመጠውና በደንብ ተጫነው። ካርቶኑ በብርጭቆ እስኪጣበቅ ድረስ ይዞት ቆየ። ዮዮ ምን እያደረገ ነው? ዮዮ የውሃውን ብርጭቆ ገለበጠው። ውሃው ግን አልፈሰሰም። ካርቶኑ አልወደቀም። ዮዮ ብርጭቆውን ቢገለብጠውም ውሃው ባለመፍሰሱ ደስ አለው። እንደገና ሞከረ። ግን ውሃው ፈሰሰበት። ዮዮ ተስፋ አልቆረጠም። እንደገና መሞከር አለብኝ ብሎ ውሃ ቀርቶ መጣ። ዮዮ አንድ ነገር አልሳካ ካለው ተስፋ ቆርጦ መተው አይወድም። እስኪሳካለት ድረስ ደጋግሞ ይሞክራል እንጂ። ዮዮ አይዞ! ዮዮ ፈራ መሰለኝ። አሁንም ውሃው ፈሰሰበት። እስኪሳካልኝ ድረስ እሞክራለሁ። ቆይ ውሃ ሞልቼ ይዤ ልምጣ ብሎ ገባ። ዮዮ ካርቶኑን በጥንቃቄ አስቀምጦ ቀስ ብሎ የውሃ ብርጭቆውን አንስቶ ሲገለብጠው ውሃው ሳይፈስ ቀረ። ዮዮ ተሳካለት፣ ደስ አለው። ተስፋ ሳይቆርጡ መሞከር ስኬታማ ያደርጋል አለ ዮዮ። ዮዮ ተጫውቶ ሲጨርስ ዕቃዎቹን ወደ ቦታቸው መመለስ እንዳለበት ያውቃል። ስለዚህ ዕቃዎቹን አነሳሳ፣ ጠረጴዛውን አጸዳ። ቀጥሎም ዮዮ እንቁላልና
ዝርግ ሳህን ይዞ መጣ። ዮዮ ራበው መሰለኝ ቁርሱ እንዲበላው ነው እንዴ? ዮዮ የእንቁላሉን ቅርፊት በጥንቃቄ በማንኪያ መታው። የእንቁላሉን ቅርፊት ክብ ቅርጽ እንዲኖረው አድርጎ ቀስ ብሎ ሰበረው። ዮዮ ቅርፊቱን ለምን ፈልጎት ነው? ዮዮ የእንቁላሉን ቅርፊት በውሃ ካጠበው በኋላ በብርጭቆ ውሃ ቀድቶ ይዞት መጣ። የእንቁላሉን ቅርፊት ውሃ ውስጥ ጫፉን አስነካው። በነጩ ዝርግ ሳህን ላይ አስቀመጠው። ሳህኑን ብድግ አድርጎ ሲያወዛውዘው የእንቁላሉ ቅርፊት መሽከርከር ጀመረ። ዮዮ እጅግ ደስ አለው። ለካ በእንቁላሉ ቅርፊት እንደዚህ መጫወት ይቻላል አለ ዮዮ። ቀላል እንዳይመስላችሁ፣ እንዴት አድካሚ መሰላችሁ። አንድ ጊዜ እስክትለምዱ ድረስ ትንሽ ያታግላል አለ ዮዮ። ዮዮ በደንብ እያሽከረከረ እየተጫወተ ነው። አሁን ደግሞ እስቲ በሁለት እንቁላል ቅርፊት ልሞክረው አለ። ዮዮ ሁለት የእንቁላሉን ቅርፊት አስቀምጦ ሳህኑን አሽከረከረው። የሚሽከረከሩትን እንቁላሎች እየተመለከተ በፍጥነት ሳህኑን ማወዛወዙን ቀጠለ። ዮዮ በእንቁላል ቅርፊት ተጫወተ። ለካ በእንቁላል ቅርፊት እንዲህ መጫወት ይቻላል አለ ዮዮ። ቁርሳችሁን እንቁላል የምትበሉ ቀን በቅርፊቱ እናንተም እንደኔ መጫወት ትችላላችሁ አለ ዮዮ። እስቲ ደግሞ አሁን ሌላ ጨዋታ ልጫወት። ቆይ ይሄንን ቦታው ልመላልስ መጀመሪያ ብሎ ገባ። ዮዮ ዕቃዎቹን ቦታቸው መላለሰ። ዮዮ ወደ ውስጥ ገብቶ ወረቀትና የሶፍት መጠቅለያ ካርቶን እንዲሁም ቀለም ይዞ መጣ። ወረቀቶቹን በጠረጴዛ ላይ አስቀመጣቸው። የሶፍት መጠቅለያ ካርቶኑን ጫፉን በመቀስ መቁረጥ ጀመረ። ከዚያም የተለያዩ ቀለማትን በወረቀቱ ላይ አፈሰሰ። ዮዮ ምን ሊሰራ ነው ያሰበው? ዮዮ የቆረጠውን የሶፍት መጠቅለያ ጫፍ ሰማያዊ ቀለሙን እያስነካ በነጩ ወረቀት ላይ እንደ ማህተብ ማስቀመጥ ጀመረ። ቀጥሎ ደግሞ በቀይ ቀለም፣ ከዚያም ደግሞ በቢጫው። ዮዮ ብሩሽ የለውም። ስለዚህ ብሩሽ በማይኖርበት ጊዜ ለካ እንደዚህም አድርገን ስዕል መሳል እንችላለን አለ ዮዮ። ዮዮ የሰራውን ተመለከተ። እጅግ ደስ አለው።
ካለው ነገር ፈጥሮ ጥሩ ነገር መስራትን ያውቃል። ሁላችንም እንዲህ መለማመድ አለብን አለ ዮዮ። ዮዮ ስዕሉን ስሎ ሲጨርስ የሰራበትን አጸዳና ዕቃውን አነሳሳ። ደህና ሁን ዮዮ። የኔታ ቤት